سلام سلام اكبر ثي سلام تاچن بيالا چو بچر سيتو ردا چو شگر تايمس بيش سبو چن ديتنا چو الا تايزينا چن تجمران اب بيث نتبو چون بکر ميا هوا هات يرا يون سلف اوك انال ستن بلوال فيرال منگستم اماراون كول قايتنا رايا اندیا سوتا تايقوال اندا ديس ياغر شو يهوا هات بشتا بزينا چن اگدا سسال بمقالي كتما تاك اومو متجمرو تسمتوال مكنيا تو مني هون يميلو نا يالن يبل سگنا كونچوش بار دار لاي كتموال كدن نت كونچوش سكا منسروش درسيت ساتفو بتن سبسبا زينا چن يملكتوال زاري تسمو يمنسرو ሽ ምክር ቤት ውሳኔም ሂላኛ ጉዳያችን ነው እንደ ተለመደው የሰማችሁን አብራችሁ እንድትቆዩ ጋብዘናል ወደ ቀዳሚ ጉዳያችን አመራን ህወሓት ሲራያውን ሰልፍ ኦቀናል ሰጥም ብሏል ፌደራል መንግስትም አማራውን ከወልቃይትና ራያ እንዲያስወጣ ጠይቋል ከማነስ ጋር ተያይዘው ለሚነሱ ጥያቄዎች መንግስት አፋጣኝ መላሽ እንዲሰጥ የሚጠይቅ ሰላማዊ ሰልፍ ትናንት በአላማጣ ከተማ መከዱ ይታወቃል በከተማው የወጡ ሰልፈኞች በሰጡት አስተያየት ስልጣናቸውን የተቀሙ ፖለቲከኞች ነጥቀውብናል ያሉትን ማንነት ዓለም አቀፉ ማህበረሰብ እንዲገነዘብ ለማድረግ መሆኑን ገልጸዋል በሌላ በኩል ይህንን ሰልፍ በተመለከተ የትግራይ ክልል ኮሙኒኬሽን ቢሮ ባወጣው መግለጫ መጋቢት 10 ቀን 2015 ዓ.ም ከጉባላ ቶ ወልዲያና ቆቦ ወረዳዎች ጨምሮ ከተለያዩ አማራ ክልል ከተሞች ያካባቢዎች ብዙ ህዝብ ማመላለስ ባላማጣ ከተማ ተቀባይነት የሌለው ሰልፍ ተካሂዷል ሲል የማነጥ ጥያቄ ሆኖ ቀናል ሰጥም ብሏል የሰላም ሂደቱ ለተሻለ አቅጣጫ እየደባለበትና በትግራይ ክልል ግዚያ ያሳረር የተመሰረተ ባለበት በዚህ ጊዜ ደቡብ ትግራይ ውስጥ ሰላማዊ ህዝብን የሚያውቅ በደል እየተፈጸመ ነው ሰላማዊ ሰዎች ላይም ከፍተኛ ግፍ ተፈጽሟል ያለው መግለጫው የተግባርም የኢትዮጵያ መንግስት ሊያስቆመው ይገባል ሲልም የፌደራል መንግስት ጣልቃ ገብነትን ጠይቋል የትግራይ ክልል መንግስት ፌደራል መንግስት የአማራ ክልል ታጣቂዎችን ከክልሉ ግዛቶች ያስወጣ ሲል በኮሙኒኬሽን ቢሮ በኩል ባወጣው መግለጫ ጠይቋል የክልሉ መንግስት በዚሁ መግለጫው ፌደራል መንግስቱ የትግራይ ግዛቶች ሲል ከተቀሳቸው ወልቃይትና ራያ የአማራ ክልል ታጣቂዎች ፈጽሙታል ያለውን የሰብአዊ መብቶች ጥሰቶች የማስቆም ኃላፊነት እንዳለበትም ነው የሞገተው የብልጽግና ቁንጮች ባህር ዳር ላይ ከተመዋል ተመስገን ጥሩን የገቡት ቃል ድሎችን የማጽናትና ፈተናዎችን የመሻገር ወቅታዊና ታሪካዊ የአማራ ተልእኮ በሚል ርዕስ ውይይት እየተካሄደ ነው ወቅታዊ ጉዳዮች ላይ ትኩረትን ያደረገና በአማራ ክልል የሚገኙ ከፍተኛና መካከለኛ አመራሮች ተሳተፉበት የውይይት መድረክ በባህር ዳር እየተካሄደ ይገኛል የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ሰሞኑን በተካሄደው ውይይት ያሳለፋቸውን ውሳኔዎች በወቅታዊ ሀገራዊና ክልላዊ ጉዳዮች ዙሪያ ትኩረት ያደረገ ውይይት መካሄድ ጀምሯል የተባለው የአማራ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና የፓርቲ ስራስፈጻሚ ኮሚቴ አባል ግርማይ ሽጥላም የፓርቲው ስራስፈጻሚ ኮሚቴ ሰሞኑን ባካሄደው ውይይት ያሳለፋቸውን ውሳኔዎችን ያዘ የውይይት ሰነድ ገለጻ አድርገዋል አመራሩ እያጋጠሙን ያሉ ስጣዩና ውጫዊ ችግሮችን በብቃት ሻግሮ የብልጽግና ራዕይ ከግብ በማድረስ ቅር ለተሰኘው አመራር አባላትና ህዝቡ ማብራሪያ ለመስጠት ነው ተብሏል የስብሰባው ዓላማ በመድረኩ ላይ የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀምበር የብሔራዊ መረጃና ደህንነት ዋና ዳይሬክተር ተመስገን ጥሩነ የኢንዱስትሪ ሚኒስትሩ መላኩ አለበለና ሌሎች የክልሉ ከፍተኛና መካከለኛ አመራሮች ተገኝተውበታል በውይይት መድረኩ የተገኙት የብሔራዊ መረጃና ደህንነት ዋና ዳይሬክተር ተመስገን ጥሩነ ባስተላለፉት መልእክት ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ ጥረታችን እንቀጥላለን እንጂ በአደናቃፊዎች ምክንያት ጉዟችን አይቋረጥም ብለዋል ለችግሮቻችን መፍትሄ በማስቀመጥ ህዝባችን ከደህንነት ወደ ብልጽግና የማሻገር ኃላፊነት ተጥሎብናል ያሉት ተመስገን የተጀማመሩ የልማት ስራዎችን በማስቀጠል አገራዊ ብልጽግናችንን ለማረጋገጥ መስራት አለብን ሲሉ ተናግረዋል ለክልሉ ከፍተኛና መካከለኛ አመራሮች እየተከደ የሚገኘው ውይይት ዛሬና ነገ የሚቀጥል መሆኑን ተገልጿል ከዚሁ ጋር በተያያዘ ብልጽግና ከአዲስ አበባ ያስተላለፈውን ውሳኔና አቀራጩ አዲስ አበባ ከተማ ብልጽግና አመራሮች ስብሰባ በፓርቲ ዋና ጽህፈት ቤት ተካሂዷል አደም ፋራ ብልጽግና ፓርቲ ባስመዘገባቸው ስኬቶች ባጋጠሙ ፈተናዎችና በቀጣይ የትኩረት አቅጣጫዎች ላይ በመመከር በየደረጃው የሚገኘው አመራር ያሳሰበነ የተግባር አንድነቱ ይበልጥ እንዲጠናከር ውይይቱን ማካሄድ እንዳስፈለገ ተናግረዋል በኢትዮጵያ የተከሰቱ ካሉ ፈተናዎች ውስጥ አንዱ በተለያዩ ፖለቲካ ተዋናያን በኩል የሚታየው በነጻነት አጠቃቀምና በነጻነት አስተዳደር መካከል ሚዛን ያለመጠበቅ መሆኑንም አንስተዋል ሁኔታውን ለማረም የፖለቲካ አመራሩ ድርሻ ጉልህ እንደሆነም ነው የተጠቆመው በኢትዮጵያ ግለሰብና የቡድን መብቶች ተፈቀዱና ህገ መንግስታዊ ጥበቃ ያላቸው ቢሆኑም በአተገባበር በኩል ችግሮች እንደሚስተዋሉ ገልጿል በነጻነት ልምምድ ስም የህግ የበላይነትን የሚሸረሽሩና የዜጎችን ደህንነት አደጋ ላይ የሚጥሉ እንቅስቃሴዎች እንዳይፈጠሩ መከላከል የአመራሩ ኃላፊነት መሆኑንም አሳስበዋል ስብሰባው ለሁለት ቀናት የሚቆይ ሲሆን አመራሮች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባቀረበው ሰነድ ላይ ውይይት ያካሂዳሉ በሰነዱ ላይ የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ ሞገስ ባልቻ ከሀገር የለውጡ በኋላ ህብረ ብሔራዊና ሀገራዊ ፓርቲ ምስረታ አጣብቂ ላይ ወደቀውን ሀገራዊ ኢኮኖሚ በመታደግ ልማትና እድገትን ማስቀጠል የኢትዮጵያ ሉዓላዊነትና አንድነት ማስከበር በሚሉት አበይት ጉዳዮችና በሌሎች መስኮች የተመዘገቡ ድሎችን አብራርተዋል በዚህ ረት ያጋጠሙ ችግሮችን ለመቅረፍ በአመራሩና አባላት ውስጥ የአመለካከትና የተግባር አንድነት የሚያጎለብቱ ህዝቦችን የሚያቀራርቡና ትስስርን የሚያጠናክሩ ስራዎች እየተሰሩ እንደሆነም ገልጿል
ዛሬ ተሰማው የሚኒስትሮች ምክር ቤት ውሳኔ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 18ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በቅድሚያ የታየው በመንግስት ባለቤትነት የተያዙ የመንግስት ልማት ድርጅቶች ረቂቅ አዋጅ ላይ ነው። የቀረበው ረቂቅ አዋጅም የመንግስት ልማት ድርጅቶች የኮርፖሬት አስተዳደር ስርዓት ግልጽነትና ተጠያቂነትን የሚያረጋግጥ እንዲሆን፣ የኮርፖሬት ፋይናንስ አስተዳደር ስርዓታቸውን በማዘመን ተወዳዳሪነታቸውንና ውጤታማነታቸውን ማጠናከር የሚገባ በመሆኑ፣ ትርፋማነታቸውን በማይጎዳ መልኩ የማህበራዊ አገልግሎት ግዴታቸውን በውጤታማነት መወጣት እንዲችሉ የልማት ድርጅቶች ያለባቸውን የዕዳ ጫና ማሻሻል የሚያስችል በመሆኑ በአጠቃላይ በሀገር ኢኮኖሚ እድገት ላይ የጎላ አስተዋጽኦ እንዲያበረክቱ የሚያስችል ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ግብዓቶችን በማዕከል እንዲጸድቅ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ ተወያየው ኢትዮጵያ ከሉክዘምበርግ መንግስት እንዲሁም ከስዊዝ ኮንፌዴሬሽን ጋር ተደራራቢ ግብርን ለማስቀረትና የታክስ ማጭበርበርን ለመከላከል ያደረገቻቸውን ስምምነቶች ለማጽደቅ በቀረቡ ረቂቅ አዋጆች ላይ ነው። ስምምነቶቹ የሁለቱ ሀገራት ባለሀብቶች ሀብታቸውን ኢንቨስት እንዲያደርጉ በማበረታታት ረገድ ከፍተኛ አስተዋጽኦ ያለው ከመሆኑም በላይ ባለሀብቶቹ ለአንድ ገቢ ከአንድ ጊዜ በላይ ግብር እንዳይከፍሉ የሚያደርግ በሆኑም ስምምነቶችን ለማጽደቅ ረቂቅ አዋጆቹ ተዘጋጅተው ለሚኒስትሮች ምክር ቤት ቀርበዋል። ምክር ቤቱም በረቂቅ አዋጆቹ ላይ ከተወያየ በኋላ በሙሉ ድምጽ ወስኗል። በመጨረሻ ምክር ቤቱ ተወያየው የኢትዮጵያ ምድር ባቡር ኮርፖሬሽን ማቋቋሚያ ደንብ ለማሻሻል በቀረበ ረቂቅ ደንብ ላይ ነው። የኮርፖሬሽኑን የተፈቀደና የተከፈለ ካፒታል በማሻሻል የተቋቋመበትን ዓላማና ተልዕኮ ለማሳካት እንዲቻል በተለይም በግንባታ ላይ ያሉ የባቡር መሰረተ ልማቶች እንዲጠናቀቁም የተጠናቀቁትም ወደ ስራ እንዲገቡ በቀጣይ ለሚገነቡ የባቡር መሰረተ ልማቶች የተሻለ አቅም እንዲኖረው የተፈቀደ ካፒታሉ ወደ ብር 221 ቢሊዮን ከፍ እንዲል፣ በጥሬ ገንዘብና በአይነት የተከፈለ ካፒታሉ ደግሞ ብር 120 ቢሊዮን እንዲሆን ረቂቅ ደንብ ተዘጋጅቶ ቀርቧል። በዚህ ረቂቅ ላይም በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምጽ ወስኗል። በመቀሌ ከተማ ተቃውሞ መጀመሩ ተሰምቷል። የከተማው ነዋሪዎች ወደ አደባባይ ወጥተው ህዋትን መቃወም እንደጀመሩ ነው የሰማነው። ህዋት አብዛኛውን ድርሻ የወሰደበት የክልሉ ጊዜያዊ አስተዳደር ተመስርቶ ጌታቸው ረዳ 12 ወራት የሚቆየውን አስተዳደር እንዲመሩ መመረጣቸው ይታወሳል። በክልሉ የተደራጀውን ጊዜያዊ አስተዳደር በተመለከተ ስጋት የገባቸውና ደስተኛ ያልሆኑ ወገኖች ናቸው ተቃውሞ ሰልፍ እንደጀመሩ የተነገረው። በመቀሌ ከተማ ኳ ክፍለ ከተማ የሚኖሩ አካል ጉዳተኞችና ወጣቶች ዛሬ መጋቢት 12 ቀን 2015 ዓ.ም አደባባይ ወጥተው ህዋትን ተቃውመዋል። የትግራይ ነጻነት ፓርቲ ወይንም በምንጻር ቃሉ ውናት እየተባለ የሚጠራው ፓርቲ ለመጋቢት 17 ቀን 2015 ዓ.ም ህዋት ስልጣን መያዝ የለበትም በሚል መፈክር በመቀሌ ከተማ ታላቅ ህዝባዊ ሰልፍ መጥራቱም እየተሰማ ይገኛል። ዜናችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።